ሰላም ጤና ይስጥልኝ እንደምናላችሁ በያላችሁበት ሰላማችሁ ይብዛ በዛሬ ቪዲዮ ለቁርስና መክሰስም የሚሆን ምርጥ ላችሁ ይላችሁ ያለው አብራችሁ ይንቆዩ ወደ አሰራሩ ይሄድ። ቤግሉን ባዘጋጀውት ሰወርዶ ወይም ኮምጣጣ እርሾ ነው የምጋግረው ኮምጣጣ እርሾ የሰባት ቀን እርሾ ነው አዘገጃጀቱን ከፈለጋችሁት በቅርቡ ሌላ ሰርቼ ፖስት አደርግላችኋለሁ ከእርሾ ግማሽ ኩባያ ተጠቅሜ የቤጉሉ ሊጣቦከዋለሁ ሌላ ምንም አይነት እርሾ አልጠቀምም ከእርሹ ግማሽ ኩባያ ቀን የማቦካበት እቃ ውስጥ አድርጌ ያለው አንድ ሻይ ማንኪያ ጨው ጨምራለሁ አንድ ሾርባ ማንኪያ ስኳርና አንድ ኩባያ ለብ አድርጌ አያማሰልኩ በደንብ አወሃዳቸዋለሁ አራት ኩባያ ኦል ዱቄት ነፍች አስገብቼ በማሽን አቦከዋለሁ ዱቄቱንም ማንኛውንም የፉርኖ ዱቄት ወይም የዳቦ ዱቄት ተጠቅማችሁ መስራት ይቻላል ሊጡን በማሽኑ አብክቸዋለሁ ትንሽ ሊጡ ላላንዲል አንዲል በመሃል ሁለት የሾርባ ማንኪያ ውሃ አድርጌ እኛ ጋማታ ነው ሊጡን ሸፍኛ አሳድሬ በንጋታው ነው ምጋግረው ሊጡ በንጋታው ቆንጆ ነው ኩፍ ብሏል ግን በፈረንጅር ሾ እንደምናቦካው ቀሙ ልታደርጉ አደለም ኩፍ ያለው የቀረጽኩት መስሎ ነበር ይቀርታ ሊጡን ማትላ ያድርጌዋለሁ ቁራርጬና አድቦል ብዬ ሊጦቹን በዚህ መልኩ አድቦል ብያቸዋለሁ የቤግሉን ሊጥ ለመቀቅልበት ሰፋ ያለ ድስት ውስጥ ውሃ አድርጌ ጥጃለሁ ውሃ ውስጥ ጨው ጨምራለሁ ቤግሉ እንዲጣፍት ከፈለጋችሁ በጨው ፋንታ ስኳር ወይም ውሃ እስኪፈላ ድረስ የቤግሉ ሊጦች መሀል ላይ በጣት እያነሳው ና በሁለቱ ጣቶች እያሽከረከርኩ ልክ እንደ ዶናት መሀሉን እከፍተዋለሁ ሊጦቹን በዚህ መልኩ አስተካክ እያዘጋጀቻቸዋለሁ የማበስልበትን ትሪ ማብሰያ ወረቀት አድርጌበት ፎይሉን ዝም ብዬ ትሪውን ለመሸፈን ያህልን ያደረግኩበት ቤግሉን ከቀቀልኩት በኋላ የተወሰኑት ቤግሎች ላይ የቤግል ሲዝኒንግ እና ፓፒ ሲድ አደርግባቸዋለሁ አንድ እንቁላልም መትቻ አዘጋጃለሁ የጣድኩት ውሃ መፍላት ጀምሯል ካዘጋጀውት ቴቤ የተወሰኑትን አድርጌ ለአንድ ደቂቃ ብስለዋለሁ ከአንድ ደቂቃ በኋላ ቤግሉን ገልብጬ ለአንድ ደቂቃ በስለዋለሁ የበግሉ ሊጥ በአጠቃላይ ለሁለት ደቂቃ አገላብጫ ሲያውለው እያወጣው የማበስልበት ትሪ ያደርጋለሁ ስናወጣው ወሆን በደንብ ማንጠፍጠፍ አለብን የቀሩትንም ሊጦች በዚህ መልኩ አበስላቸዋለሁ ቤግሎቹም በሁለት ትሪ ነው ማበስላቸው እነዚህን ስድስቱን ቤግሎች መትቻ ያዘጋጆትን እንቁላል ከላይ ቀባቸውና ፓፒሲዱንና የቤግል ሲዝን ከላይ እንቁላሉን ከላይ የቀባውት ቅመሞቹን ማለትም የቤግል ሲዝን እንቁና በደንብ እንዲይዙልኝ ስለፈለግኩ ነው በእንቁላሉ ፋንታ ወተት መጠቀም እንችላለን። ኦቨኔ ናሙቅ ያዘጋጅቸዋለሁ ቤግሉን አስገብቼ 350 ፋራናይት አድርጌ ለ20 ደቂቃ በስለዋለሁ የቀሩትን አራት ቤግሎች ምንም ሳላደርግ ባዶን ከላይ ብቻ ከለሩ እንዲያምር እንቁላሉን ቀብቼ አበስላቸዋለሁ ቤግሎቹን ለ20 ደቂቃ አብስያቸዋለሁ ቆንጆ ሆኖ በስለዋል ትንሽ አቀዝቀዤ ውስጡን ቁርጭ ያሳያችኋለሁ ለቁርስ ለመክሰስ በእንቁላል በአትክልት ባዶንም መመገብ እንችላለን ለልጅ ቁርስ መክሰስ በጣም ቆንጆ ነው ሰርታችሁ እንድትሞክሩት እየጋበዝ ዛሬም በዚያ በቃው በሌላ ቪዲዮ እስክንገናኝ ሰላም ሁኑ ቻው